በዚህ ቪዲዮ የምናየው ስለ ኤነርጂ ወይም ደግሞ ጉልበት ማለት ምን ማለት ነው የሚለውን እናያለን ማለት ነው። ስለዚህ ኤነርጂ ኢዝ ዘ ካፓሲቲ ቱ ዱ ወርክ ይላል። ያ ማለት ጉልበት ማለት ስራ የመስራት አቅም ማለት ነው። ወይም ደግሞ አንድን ስራ ለመስራት የሚያስችልን አቅም ጉልበት ይላል እንጠራዋለን ወይም ደግሞ ኤነርጂ ይላል እንጠራዋለን ማለት ነው። ስለዚህ እዚህ ጋር አንድ ገላጭ የሆነ ምሳሌ አለ። ልጁን በደንብ ይዩት። መጀመሪያ ላይ ልክ እንደምታዩት ነው ቦክሱን ያነሳዋል። ደን ካነሳው በኋላ የተወሰነ ከፍታ ላይ ከሄደ በኋላ ተመልሶ ይወድቅበታል ማለት ነው። ልክ እንደዚህ እንደምታዩት ነው። so እዚህ ጋር በመናይበት ሰዓት አሁን ኤነርጂ ምንድነው ወይም ደግሞ ጉልበት ምንድነው የሚለው ነገር በደንብ ያሳየናል ማለት ነው። ስለዚህ ጉልበት ስራን የመስራት አቅም ነው ካለን ስለዚህ ልጁምን ያደረገ ነው ማለት ነው። ልጁ ስራ እየሰራ ነው ማለት ነው። ስለዚህ በፊዚክስ ደግሞ ከዚህ በፊት በተለያዩ ቪዲዮዎች አይታችሁት ሊሆን ይችላል ስራ ተሰራ የምንለው መቼ ነው? ስለዚህ ስራ ተሰራ የምንለው አንድ ኦብጀክት ላይ የሆነ ኃይል ስናሳርፍበትና በዛ ኃይል ምክንያት ኦብጀክቱን ማንቀሳቀስ እንችል። ያ ማለት ኦብጀክቱ በተንቀሳቀሰበት አቅጣጫ ያለውን የኃይል መጠን ሁለቱን በመታባዙበት ጊዜ ያ ማለት ፎርስን በተንቀሳቀሰው ርቀት ዲስታንስ ልክ በመታባዙት ጊዜ የምታገኙትን ፓራሜትር ስለዚህ ምን ብለን እንጠራዋለን ማለት ነው? ስራ ወይም ደግሞ ወርክ ብለን እንጠራዋለን ማለት ነው። ስለዚህ ወርክ ደን ወይም ደግሞ የተሰራ ስራ የምንለው ልክ ፎርሱን እና ዲስፕሌስመንቱን በማባዛት ያ ማለት ኃይሉም ዲስፕሌስመንቱም ወይም የተጓዘው ርቀቱም በተመሳሳይ አቅጣጫ ሆነው ሁለቱም ከዜሮ የተለየ ቁጥር ሲሰጡን ስራ ተሰራ እንላለን ማለት ነው። ስለዚህ በዚህ ምሳሌ ልክ ልጁ ስራ ሰርቷል ወይስ አልሰራም የሚለውን እንይና ከዛ በኋላ ኢነርጂ ማለት ምን ማለት ነው የሚለውን በዛው እናያለን ማለት ነው። ምክንያቱም ስለ ኢነርጂ ለማውራት መጀመሪያ ላይ ምን ማረጋ አለበት ማለት ነው? ስራ የተሰራ ስራ መኖር አለበት የሚለውን ማሳየት መቻል አለበት ማለት ነው። ስለዚህ ስራ የመስራት አቅም ከሆነ ኢነርጂ የምንለው ልክ እዚች ጋር እንይ። መጀመሪያ እንደምታውቁት ቦክሱ እዚህ ጋር አለ። ልክ ቦክሱን ለምሳሌ ሰውየው ለማንሳት 15 ኒውተን ቢሆን የተጠቀመው 15 ኒውተን ኃይል ሲተገብርበት ቦክሱን ማንሳት ቢችል አሁን ስለዚህ ኃይሉ ወዴት ነው የተገበረው ማለት ነው? ወደ ላይ ነው ወደ ታች ነው ወደ ቀኝ ነው ወደ ግራ ነው? ልክ እንደምታዩት ነው። ልጁ ልክ ሲያነሳ ወዴት ነው ማለት ነው? ወደ ላይ ነው ማለት ነው እየጎተተ ያለው። ስለዚህ ፎርሱ 15 ኒውተን የሆነ ኃይል ወደ ላይ ነው ማለት ነው አፕላይ ያደረገበት። ከዛ ወደ ላይ አፕላይ ካደረገ በኋላ ምን ያክል አነሳው? አሁን ለምሳሌ ይሄንን 15 ኒውተን ኃይል አፕላይ አድርጎ ምንም ማንቀሳቀስ ባይችል ስራ አልሰራም ነው የምንለው። ምክንያቱም 15 ኒውተንን የተንቀሳቀሰበት ዲስታንስ ደግሞ 0 ስለሚሆን 0 ነው የሚሆነው መጨረሻ ላይ ወርኩ ማለት ነው። ስለዚህ ወርክ ደን ተሰራ የምንለው የግድ ፎርስም ዲስፕሌስመንት ወይም ደግሞ ዲስታንሱም በተመሳሳይ አቅጣጫ ሆነው ሁለቱም ከዜሮ የተለየ ቁጥር ሲኖራቸው ነው ማለት ነው። ስለዚህ ሰውየው ግን ምን አርጓ ማለት ነው? ይሄንን 15 ኒውተን ኃይል በመጠቀም ወደ ላይ 1 ሜትር ያክል ከፍ አርጎ ይዞታል ቦክሱን እንደምታዩት ነው። ስለዚህ ከመሬት ከዜሮ ተነስተው 1 ሜትር ያክል ከፍ አርጎ ወስዶታል። ስለዚህ ወርክ ደን ምን ይሆናል ማለት ነው? ወርክ ደን ኢዝ ኢኳልስ ቱ ፎርስ ታይምስ ዲስታንስ አይደለም እናረጋው። ስለዚህ ፎርሳችን 15 ኒውተን ነው፣ ዲስታንሱ ደግሞ 1 ሜትር ነው። ስለዚህ 15ን በአንድ ብታባዙት 15 ይሰጣችኋል። ከዛ በኋላ ይሄንን 15 ምን ይሆናል ማለት ነው? ጁል ወይም ደግሞ ኒውተን ሜትር ይሆናል ማለት ነው። ስለዚህ ወርክ ደኑ 15 ጁል ሆነ ማለት ነው። ስለዚህ 15 ጁል የሚያክል ስራ ሰርቷል ማለት ነው ይሄውዬ። አሁን አንድ ተጨማሪ ነገር እንይ። ልክ ይሄንን ኃይል ይሄንን ኦብጀክት ላይ ካነሳው በኋላ ምን ሆኗል? ልክ እንደምታዩት አቅም አነሰውና ልጁ ልክ ካነሳ በኋላ ተመልሶ ይወድቅበታል አይደል? ስለዚህ ልክ ተመልሶ ይወድቅበት ሲል ይሄ የተነሳው ቦክስ አየር ላይ ይያለ፣ ያ ማለት 1 ሜትር ከፍታ ላይ ይያለ ምን ያክል የመስራት አቅም አለው ማለት ነው? ቦክሱን ብቻውን ቦክሱ ብቻ ነው ስራ የመስራት አቅም አለው የለውም? ምክንያቱም እዚህ ጋር ቦክሱ ራሱ የራሱ የሆነ ኢነርጂ ወይም ስራ የመስራት አቅም አለው። ምክንያቱም ከላይ ከተቀመጠበት 1 ሜትር ከፍታ ወደ መሬት በራሱ ወርዶ ስራ የመስራት አቅም ያሳያል ማለት ነው። ስለዚህ ይሄንን ወርክ ደን ያልነውን 15 ጁል የሚያክል ጉልበት ተመልሶ ልጁ ላይ ሲያርፍበት እናያለን። አሶ እዚህ ጋር በደንብ እንድታዩልኝ የምፈልገው ነገር ምንድነው? መጀመሪያ ቦክሱ ከመሬት ተቀምጦ በነበረበት ጊዜ ስራ የመስራት አቅም አልነበረው። ስለዚህ ሰውየው በ15 ጁል ወርክ የሚያክል ይሄንን ኦብጀክት ከፍ አርጎ አየር ላይ ያስቀመጠው። ከዛ በኋላ አቅም ሲያንሰው ሰውየው ልክ ሲወድቅ ኦብጀክቱ ተመልሶ ወደ ሰውየው ላይ የመውደቅ አቅም አለው። ስለዚህ ያ ማለት
ኦብጀክቱ ሰውየው ላይ ሲወድቅበት ከፍተኛ የሆነ ኃይል የሚያሳርፍበት ከሆነ ያ ማለት ቦክሱ በራሱ ኃይል የመስራት ወይም ደግሞ ስራ የመስራት ጉልበት አግኝቷል ማለት ነው። ያንን ጉልበት ከየት አገኘ? ስለዚህ ይሄንን ጉልበት ያገኘው በትልቁ ምክንያት ምንድነው? ከፍታ ስላገኘ ነው። ከፍ ያለ ቦታ ላይ ወይም 1 ሜትር የሚያክል ከፍታ ሰውየው መጀመሪያ ላይ አንስቶ ስለነበረ፣ ስለዚህ ከዛ ከ1 ሜትር ከፍታ አንስቶ ወደታች ወደ መሬት በሚወርቅበት ጊዜ ከፍተኛ የሆነ ስራ የመስራት አቅም ያገኛል ማለት ነው ቦክሱ። ስለዚህ በመጀመሪያው ኬስ ሰውየው ስራ የመስራት አቅም ነበረው፣ በኋላ ላይ ደግሞ ያ ቦክሱ አየር ላይ ከተቀመጠ ከ1 ሜትር ተነስቶ ወደ መሬት በሚወርቅበት ጊዜ ደግሞ ቦክሱ በራሱ ስራ የመስራት አቅም ያ ማለት ሰውየው ላይ ከፍተኛ የሆነ ኃይል አሳርፎበታል። ልክ እንደምታዩት በጣም ነው የመጣው። ስለዚህ ይሄንን ያሳየናል ማለት ነው። ሶ ኢነርጂ ምንለው ኢትስ ዘ ካፓሲቲ ቱ ዱ ወርክ ሚለን አንድን ስራ ለመስራት ያለው አቅም ምን ያክል ነው የሚለው የሚነግረን ነው ማለት ነው። በመጨረሻ ቦክሱ ወይም ይሄ ሳጥን ሰውየው ላይ ሲያርፍ 15 ጁል የሚያክል ስራ መስራት ይችላል ማለት ነው ሰውየው ላይ። ስለዚህ ይሄንን ስራ የመስራት አቅም ጉልበት ወይም ደግሞ ኤነርጂ ይላል እንጠራዋለን ማለት ነው። ስለዚህ ኤነርጂ ኢዝ ስካላር ኳንቲቲ ለና ሌላኛው ነገር ያ ማለት ኤነርጂ አቅጣጫ አያስፈልገው። ስለዚህ እዚህ ጋር በደንብ ማየት ያለባችሁ ነገር ወርክ ደንም አቅጣጫ አያስፈልገው፣ ኤነርጂም አቅጣጫ አያስፈልገው። ሁለቱም አቅጣጫ የማያስፈልጋቸው በቁጥር ብቻ የሚገለጹ ናቸው። አሁን እዚህ ጋር እንዳያችሁት የገለጽነው ምንድነው 15 ጁል ብለን የገለጽነው አይደል? 15 ጁል፣ 20 ጁል፣ 30 ኪሎ ጁል ይላል ልንገልጸው እንችላለን እንጂ ወደ ሰሜን ወደ ምስራቅ የሚል አቅጣጫ አያስፈልገውም ማለት ነው። ይሄንም አንድም በደንብ ማየት አለብን። ሌላኛው ደግሞ the SI units of energy is joule ይለናል። ስለዚህ ከዚህ በፊት እንደምታውቁት የwork SI unit ምንድነው የነበረው? ስለዚህ የwork SI unit joule ነው የነበረው። የenergyም SI unit ራሱ joule ነው የሚሆነው ማለት ነው። ስለዚህ ከዚህም በኋላ ስንሰራ SI unitን energyን ለመግለጽ የምንጠቀመው joule ነው የሚሆነው ዓለም አቀፍ የመለኪያ አሃዱ ማለት ነው። ስለዚህ እዚህ ቪዲዮ ላይ በደንብ እንደተረዳችሁት ኤነርጂ ብለን ልንጠራው የምንችለው ምን አይነት ነገር ነው የሚለውን በደንብ ያየንበት ሁኔታ ነው ያለው ማለት ነው። ስለዚህ እናንተም በአካባቢያችሁ የምታገኛቸው ነገሮች በማየት ይሄ ነገር ኤነርጂ ወይም ደግሞ ይሄ ነገር ስራን የመስራት አቅም አለው፣ ይሄ ነገር ስራን የመስራት ሁኔታ ሊያሳይ ይችላል የሚለውን ነገር በደንብ ያያያችሁ ለኤነርጂ ያላችሁን ወይም ደግሞ ለጉልበት ያላችሁን አሰሳሰብ በደንብ እንድትጨምሩ በፊዚክስ ምን ማለት እንደሆነ የሚሉት ነገሮች በደንብ እንድታዩ ኮዲው አሳስባለሁ። ስለዚህ ስለ ኢነርጂም ስናወራ የተለያዩ መለኪያ ዩኒትስ ሊኖሩት ይችላሉ። ያ ማለት ለምሳሌ ኪሎ ጁል ልንለው እንችላለን። 1 ኪሎ ጁል ምን ያክል ጁል ነው? ኪሎ ከተባለ የ1000 ብዜት ስለሚሆን ስለዚህ 1000 ጁል ይሆናል ማለት ነው። 1 ሜጋ ጁል ከሆነ ደግሞ ሜጋ ማለት የ1 ሚሊየን ብዜት ስለሚሆን 1 ሜጋ ጁል የምንለው ደግሞ 1 ሚሊዮን ጁል ብለን ልንገልጸው እንችላለን። እንዲሁም ደግሞ በጣም ትንንሽ የሆነ ስራ በሚሰራበት ጊዜ በትንንሽ ቁጥሮች መግለጽ ስንፈልግ ሚሊ ጁል የሚለውንም ልንጠቀም እንችላለን ማለት ነው። ስለዚህ 1 ሚሊ ጁል የምንለው ደግሞ 0.001 ጁል ወይም ደግሞ 1/1000 የሚባለውን ጁል ያክል የሚሆን ነው ማለት ነው። ስለዚህ work done and then energy በምንጠቀምበት ጊዜ እንጠቀምባቸው የምንችላቸው ዩኒትስ እነዚህን ይመስላሉ። የተለያዩ ቪዲዮዎችም ላይ አይታችኋቸው ሊሆን ይችላል፣ የተለያዩ ጥያቄዎችም ላይ ሲሰሩ አይታችሁ ሊሆን ይችላል። ስለዚህ እነዚህ ብዙ ጊዜ የምንጠቀምባቸው SI ዩኒትስ እያልን የምንጠራው ጁልን ይሆናል። ሌላም ተጨማሪ የምንላቸው ደግሞ አሁን ያየናቸውን ይመስላሉ ማለት ነው። ስለዚህ በዛሬው ቪዲዮ በደንብ ያየነው ምንድነው? ኢነርጂ ማለት ምን ማለት ነው? በዋናነት ምን ይገልጻል? ስለዚህ ኢነርጂ የምንለው ነገር አንድን ስራ የመስራት አቅም ነው ባጭሩ። ስለዚህ ስራን የመስራት አቅም ስንል ደግሞ በፊዚክስ ሥርዓተ ተሰራ የሚባለው መቼ ነው? ስለዚህ በፊዚክስ ሥርዓተ ተሰራ የሚባለው የግድ ምን መሆን አለበት? ኃይሉና ርቀቱ በተመሳሳይ አቅጣጫ ሆነው ከዛ በኋላ አፕላይ በተደረገው ፎርስ ደግሞ ኦብጀክቱ መንቀሳቀስ ሲችል። እዚህ ጋር በደንብ ግልጽ መሆን ያለበት ነገር የሆነ ፎርስ አፕላይ ታደርጋላችሁ፣ ፎርሱ አፕላይ በተደረገበት ዳይሬክሽን ኦብጀክቱ መንቀሳቀስ ከቻለ ስራ ተሰራ ያለን በፊዚክስ እንገልጻለን ማለት ነው። ስለዚህ ያንን ስራ የመስራት አቅምን ደግሞ ምን እንለዋለን ማለት ነው? እሱን ጉልበት ኦር ደግሞ ኤነርጂ ብለን እንጠራዋለን። ስለዚህ ኤነርጂ ወይም ደግሞ ወርክ ደንን ስንሰራ የተለያዩ ዩኒትስ ሊኖሩት ይችላሉ። SI ዩኒት ጁል ነው። ሌላ ኪሎ ጁል፣ ሜጋ ጁል፣ ሚሊ ጁል የምንላቸው ደግሞ ተጨማሪ SI ዩኒት መኖራቸውን በደንብ አይተናል። ስለዚህ እናንተም እዚህም ተጨማሪ ቪዲዮዎችን እያያችሁ የተለያዩ ጥያቄዎችን እየሰራችሁ ለወርክ ደን ኤነርጂ
ያላችሁን ሐሳብ እንድታዳብሩ ከወዲሁና አሳስባለን። እዚህ ቪዲዮ ዋና የምንላችሁ ሐሳቦች ይሄንን ይመስላሉ። ሰላም ሁኑ።